በዓለማችን ከሚነገሩ በርካታ ቋንቋዎች ውስጥ የራሳቸው ፊደል ያላቸው ጥቂት ቋንቋዎች ይገኛሉ። ከነዚህ ቋንቋዎች ውስጥ ደግሞ ግዕዝ አንዱ ነው። በአፍሪካ በሺዎች የሚቆጠሩ ቋንቋዎች ይነገራሉ። ነገር ግን የራሱ ፊደልና የፊደሉ አናባቢ ያለው ብቸኛው ቋንቋ ግዕዝ ነው። ሰላም ጤና ይስጥልን። እንደምን ሰንብታችኋል? ምድረ ቀደም ግዕዝን በመሰንቆ መሰናዶ የተለያዩ ፕሮግራሞችን ሸክፎ ወደ እናንተ የሚያደርስበት ሰዓት ላይ ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው። ፕሮግራማችንን የምንጀምረው በአፍታ ቱሪዝማችን ይሆናል። የዛሬው አፍታ ቱሪዝማችን ደግሞ ትኩረቱ ግዕዝ ላይ ያደረገ ይሆናል። በፕሮግራማችን ላይ ያላችሁን ሐሳብ አስተያየት በፌስቡክ ገጻችን አድርሱን። ፕሮግራሙን ተከታተልን መልስ። በዚህ ፕሮግራም በተከታታይ የማቀርብላችሁ ከቦታው ተገኝቼ ባይኔ ያዩአቸውን ካፓቶችና ከታሪክ አዋቂዎች እንዲሁም ከመጻፍ የሰበሰብኳቸውን ታሪኮች፣ ቅርሶች፣ የቱሪስት መዳረሻዎችና ኪናዊ መስህቦች ይሆናል። ተከታተሉን እንጋብዛለን። በ15ኛውና በ16ኛው መቶ ክፍለ ዘመናት የኢትዮጵያ የስነ ጽሑፍ ቋንቋና የንግግር ቋንቋ ሆኖ አገልግሏል። ያ ወቅት በተለይም ለስነ ጽሑፍ ዘርፍ ወርቃማ ዘመን እየተባለ እንደሚጠራ ይታወቃል። በዚህ ወቅት የባህል መድኃኒቶች ምርምርና ትግበራ የተስፋፋበትም ዘመን ነበር። የምናወራው ታሪካችንን፣ ፍልስፍናችንን፣ ዶግማችንን ሁሉ አጠቃላይ ማንነታችንን ሸክፎ ስለያዘው ቋንቋ ግዕዝ ነው። ለመሆኑ ግዕዝ ምንድን ነው? ያው እንግዲህ ምንድነው ለሚለው ያው ቋንቋ ነው። ሀገራዊ ህዝባዊ የነበረ ቋንቋ ነው እና በዚህ እንደ ኢትዮጵያ አውድ ቀደምት ከሚባሉት ቋንቋዎች አንዱ ወይም ደግሞ በዚህ በአፍሪካ ቀንድ አፍሮ ኤዥያቲክ ከሚባል ትልቅ የቋንቋ ግንድ የተገኘ እንደሌሎቹ ቋንቋዎች በዚህ አካባቢ የሲየም ቋንቋ ቤተሰቦች አሉ፣ የኩሽ ቋንቋ ቤተሰቦች አሉ። ወደ ላይ ስነድ ደግሞ የበርበር የምን ያሉ ይሄዳሉ እስከ ግብጽ ድረስ የነኮፕቲክ ቤተሰብ ሆነውና እንግዲህ ግዕዝ ማለት በዚህ በአፍሪካ ቀንድ ሲነገሩ ከመጡ የጥንት ቋንቋዎች አንዱ ነው። የአፍ መፍጫ ቋንቋ ሆኖም የሥራ ቋንቋ ሆኖም የስነ ጽሑፍ ቋንቋ ሆኖም በዚች ሀገር ትልቅ ሥራ የተሰራበት ቋንቋ ነው። ግዕዝ ብሔረ አጋዚ የተባለ ለምንጠራው ለኛ ለነጻ ህዝቦች ለኛ ለኢትዮጵያውያን ጥንታዊ ቋንቋ እንደነበር ብዙ የታሪክ መዛግብት ከተቦች እናያለን። መወለድ ማደግና መሞት በቋንቋ ውደት ውስጥ የተለመደ ያለ ቢሆንም ግዕዝ ግን በመልክ የሚመስሉትን እርሱን መስለው ከርሱ የወጡ ትግርኛ ቋንቋንና አማርኛ ቋንቋን ወልዷል። ይሄ ቋንቋ ደግሞ ቋንቋ ከቋንቋ ተወለደ ባይባልም በሀገራችን ውስጥ ለሚነገሩ የሴም ቋንቋ ቤተሰቦች ለምሳሌ ትግርኛ፣ አማርኛ፣ አርጎብኛ፣ ሀረሪ፣ ጉራጌ፣ ጉራግኛ የመሳሰሉት ቋንቋዎች ወልዷቸዋል ባይባልም በዚህ ቋንቋ ላይ ያደጉ ቋንቋዎች ናቸው። አማርኛ እኔ ራሴ ስላጠናሁት አንድ መዝገበ ቃላት የሰራሁት አለና ወደ 18000 ቃላት አለው። ከዚያ ውስጥ 52 ከመቶውን ከግዕዝ ቋንቋ እንደተዋሰ ያረጋገጡበት ስራ አለኝ እና እንግዲህ እነዚህ ሁሉ ቋንቋዎች ያደጉበት ትልቅ ቋንቋ ነው። ሊቃውንት ሲያስረዱ ከፊደሉ ጀምሮ እስከ ቋንቋው ድረስ ግዕዝ አመልሸጋ ጠባይ መልካም ነው ይላሉ። የግዕዝ ቋንቋ የስነ ምግባር ቋንቋ ነው ማለት ይቻላል። በማለት ካሉን የስነ ጽሑፍ ሀብቶች ሁሉ በስነ ምግባር ላይ የተመሰረቱ ናቸው እና የኢትዮጵያ
ህዝብ ስነ ምግባር የስነ ምግባር ህዝብ ነው የኢትዮጵያ ህዝብ እንዲያውን እንደምናየው ያድርገውና ከዚያ በፊት የነበረው በጣም የታወቀና በግዕዝ ስነ ጽሑፍ ላይ የተገነባ ስነ ምግባር ነው ይሄ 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 ቢያውን ሁሉንም ዘርዝሬ ስነ ምግባሩ ልነግርሽ አልችልም ግን ይሄንንም ሲያብራሩት ፊደላቱ ውጥንቅጥ የሌለባቸው ራሳቸውን ችሎ መቆም የሚችሉ ሲሆኑ የሚነበበው የሚጻፍ የተጻፈው የሚነበብ ርዕቱ ወይም ቀና ቋንቋ መሆኑን ያስረዳሉ። ከ450 ዓመተ ምህረት አካባቢ ጀምሮ አናባቢ እንዲኖረው ተደርጓል። እና እንደዚህ ሀሁ ሂሃ የሆ የሚሉት ከዚያ በኋላ መጽሐፍ ቅዱስን ለመተርጎም በሚያስፈልግበት ጊዜ እና ሌሎችንም ሁለት ለምሳሌ ፐና ፐን ከውጭ ተውሶ መጽሐፍ ቅዱስን ለመተርጎም በሚያስችል ሁኔታ መደራጀቱ ይታወቃል ማለት ነው። ግዕዝ በክብደቱ በድብቃዊ ሚስጥሩ በአጠቃላይ ሁኔታው ከዓለማችን ከሚነገሩ ቋንቋዎች ወደር የማይገኝለት ኢትዮጵያዊ ቋንቋ ሲሆን በአፍሪካ ውስጥ ከሚነገሩ ቋንቋዎች የራሱ ፊደልና የፊደል አናባቢ ያለው የራሱ ድምጸት ያለው ብቸኛ ቋንቋ ነው። ግዕዝ ለስነ ምግባር ግንባታ ትልቅ ሚና እንዳለው ጥናቶች ያስረዳሉ። ግዕዝና ስነ ምግባር ያላቸውን ተዛምዶ በተመለከተ ሊቃውንቶች ያስረዱ ግዕዝ ከስነ ምግባር ጋር የተያያዘ ነገር ነው። የመጀመሪያው እንትን አባከ አክብር ወይ መከ አክብር አባከ ወይ መከ እናትና አባት ግን አክብር ይሄ አንድ ስነ ምግባር ነው። ቅድም ሲባል እንደነበረው ሁሉ አፍቅር ቢጸካ ከመነስከ ባለንጅራህን እንደራስህ ውደድ እየተባለ የተጻፈበትን ነገር የምታስተምር ስለሆነ በዛ በቤተ ክህነቱ ላይ ያሉ ሰዎች ተማሪዎች ጥሩ የሆነ ስነ ምግባር ያላቸው ግብረ ገብነት ያላቸው መምህራቸውን የሚያከብሩ ጓደኞቻቸውን የሚያከብሩ ስነ ምግባር የሚታይባቸው ህብረተሰቡንም አስተማሪዎች እነሱ ናቸው። በሃይማኖት ደረጃ ስታይና የስነ ምግባር የግብረ ገብነት መምህራን እነሱ ናቸው። እነዚህ ሰዎች በግዕዝ ተምረው በግዕዝ ቋንቋ ተምረው የወጡ ሰዎች ናቸው እና ከግብረ ገብነት ጋራ የተያያዘ የተሰናሰለ ነገር አላቸው ማለት ነው። የትኛውም ስነ ምግባር የትኛውም ዓለም የአውሮፓውንም ብናስብ ስነ ምግባር በአብዛኛው የሚመነጨው ከባህል ነው። ሌላ ጉዳይ አለ። መሰረታዊ ወይንም ደግሞ ዓለም አቀፋዊ እውነታዎች ናቸው። ይሄ ዩኒቨርሳል ትሩዝ የምንለው ነገር አለ። ስለ እውነት ስናወራ የስነ ምግባር ጉዳይ ነው። እውነት ውሸትም የስነ ምግባር ጉዳይ ነው። የትኛውም ባህል ውስጥ አለ። እያንዳንዱ ባህል ደግሞ ይሄ የሚቃኘው ከእምነት ጋር ነው የሚያያዘው። ከእምነቱ ጋር መዋሸት በዚህ ባህል ውስጥ ክልክል ነው ሲል ከዋሸ ምን ይመጣብኛል ብሎ ነው የሚያስበው። ስለዚህ አይዋሽም ማለት ሰውየው ያየኛል አያየኝም ሳይሆን እኔ በዋሽ ፈጣሪ ያየኛል ነው የሚለው። አሁን ጥያቄው በአንድ የሃይማኖት ቀንበብ ውስጥ አይደለም ያለው። ያ የስነ ምግባር ፍልስፍና ነው ያለው ሰው ውስጥ ነው። ሰው ደግሞ ከምንድን ነው የሚያገኘው? እንዳይዋሽ እውነት እንዲናገር የሚያስገድደው ትስስሩ ጤናማ እንዲሆን ነው። በአብዛኛው የትግርኛ ቋንቋና 52% የአማርኛ ቋንቋ ጎደሏቸውን የሞሉ ከግዕዝ ቋንቋ እየተዋሱ ነው። እነዚህ ቋንቋዎች የግዕዝን ፊደል ተጠቅመው አገልግሎት ላይ የዋሉ ናቸው። በእርግጥም የእነዚህ ቋንቋዎች መኖር በተለይም አማርኛ የቤተ መንግስት ቋንቋ ሆኖ መመረጥ የግዕዝን ጉዞ ገዝቶት ይሆን የሚል ስጋት የወለደው ጥያቄያችንን ለሊቃውንቶች ሰንዝረናል። የግዕዝ ጥንካሬ የግዕዝ ጉልበት የነበረው በአክሱም ዘመነ መንግስት ነው። የአክሱም ዘመነ መንግስት በአማርኛ እስከተቀየረ ድረስ ወደዚህ ወደ ሰሎሞናዊ ስርወ መንግስት ከመጣ ጊዜ ጀምሮ አማርኛ ቦታውን ሲይዝ ከ1270 ጀምሮ አካባቢ ሙሉ ለሙሉ አቋርጦ ወደ ቤተ ክርስቲያን የገባበት ሁኔታ ነው ያለ። ከዛ በፊት በአክሱም ዘመነ መንግስት ግን እንደ ማንኛውም ቋንቋ ዛሬ አማርኛ ወይም ደግሞ ሌሎች ጠንካራ ቋንቋዎች እንደሚሰጡትን አገልግሎት ይሰጥ የነበረ አይነት ቋንቋ ነው። ተጽፎበታል፣ ይካሰሱበታል፣ ፍርድ ይሰጥበታል፣ ደብዳቤዎች ይጻፉበታል፣ ነገስታት ይለዋወጡበታል። እንዲህ አይነት ማንኛውም ቋንቋ ሊሰጠው የሚችለውን አገልግሎት ይሰጥ የነበረ ቋንቋ ነው። የአክሱም መንግስት ሲዳከም አብሮ ተመልሶ የተዳከመ አይነት ነገር ነው የሆነው እና ከዛን ጊዜ ጀምሮ በቤተ ክርስቲያን አካባቢ የሆነ እንግዲህ በዋናነት ግዕዝ ተጠብቆ የቆየባቸው እንደ ሀገራዊ ቋንቋ
እንደ ብሔራዊ የሥራ ቋንቋ ምናልባትም እስከ 10ኛው ምዕተ ዓመት ድረስ እንደዘለቀ በታሪክ ያው በዚህ በሰነ ልሳን ጥናትም ሂስቶሪካል ሊንግዊስቲክስ የሚባል አለ አይደለም በዚያ ጥናትም ይታወቃል ከ10ኛው ምዕተ ዓመት በኋላ ከዚህ ከነዮዲት ወዲትና የርስበርስ ጦርነትን በመሃላ ያው አንዳንዴ የግስ ነጽሁፍ የጨለማው ዘመን ተብሎ የሚታወቃል በዚያ ዘመን ግን ተዳክሞ ነበር ኋላ የተነሳ በእናምደ ጽዮን ነው የእናምደ ጽዮን ደግሞ አነሳስ አምደ ጽዮናውን ትልቅ ከሚያደርጉት ነገሮች ጥንት የጠፉትን ነገሮች ታሪከ ነገስቱን ይሄ እንደ ድርሳነ ጽዮን ክብረ ነገስትን የመሳሰለውን ሁሉ የሊቃውንት ጉባኤ ያቆቁሞ የግስ ነጽሁፍ ወደ ስነ ጽሁፍነት እንዲመጣ አደረገ አሁን የግስ ስነ ጽሁፍ ወርቃማው ዘመን ተብሎ የሚጠቀሰው ከአምደ ጽዮን ጀምሮ ያለው ነው ዜና መዋዕል ተጻፈበት በኋላ ግን አጼ ቴዎድሮስ ሲመጣ ያው ወደ አማርኛ አደላ እና አማርኛን ምክንያት ይኖረዋል አሁን ሁነን ለምን እንዲህ አደረገ ብለን አንበይንም ይሄም ትልቁ ጥፋታችን በዚህ ዘመን የለመርነው ስህተት ይሄ ነው ለምን ግዕዝን ትቶ አማርኛ አደረገ ብለን በቴዎድሮስ መበየን አንችልም እሱ እንግዲህ የራሱ ምክንያት አለው ከሊቃውንቱ መክሮ ይሆናል ከነገ መኳንንቱ መክሮ ይሆናል አማርኛ ኦፊሻል ቋንቋ እንዲሆን አደረገ ለዚህም ትልቁ መነሻው የሱ ሁለት ዜና መዋዕላት ባለቃ ዘነበና ባለቃ ወልደማርያም የተጻፉት ዜና መዋዕላት አማርኛ ሆኑ ከዚያ በኋላ አማርኛ እንግዲህ ግዕዝን ትንሽ እየገፋው መጣ ዛሬ እንግሊዘኛው አማርኛውንም ግዕዙንም እየደፈጠጠው እንደመጣ ሁሉ እና ይሄ ምንም ጥያቄ የለው ለኢትዮጵያ የስነ ጽሑፍ እድገትና ለታሪክ ሲደረው የግዕዝ ቋንቋ ያለው ሚናን በተመለከተ ሐሳባቸውን ያካፈሉ ሊቅ እንዲህ ይላሉ ስነ ጽሑፉ የሚጀምር ከድንጋይ ላይ ጽሑፍ ነው ከዚያ ተነስቶ ወደ ብራና ጽሑፍ ይመጣል እና የስነ ጽሑፍ እድገቱ በጣም ከፍተኛ ነው ሀገራዊ የሆኑ ብዙ ነገሮች አሁን መዘርዘር ባይቻልም ብዙ ነገሮች የተሰሩበት ቋንቋ ነው ሀገሪቱም ራሷ በቋንቋው ብሔረ አጋዚ ተብላ የምትጠራበት የምትታወቅበት የነበረ ቋንቋ ነው ብዙሃን የግዕዝ ቋንቋን ከኢትዮጵያ ኦርቶዶክስ ተዋህዶ ጋር አያይዘው ግዕዝ የቤተ ክርስቲያኗ ቋንቋ እንደሆነች ሲነገር ይደመጣል ይህ የተሳሳተ ትርክት መነሻው የት እንደሆነ ባይታወቅም በእርግጥም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቋንቋውን በመጠበቅ በማበልጸግ እያደረገች ያለችውን አስተዋጽኦ በተመለከተ ዶክተር ሙልቀን እንዲህ ይገልጹታል። 40 ሺህ በላይ አብያተ ክርስቲያናት አሉ። በ40 ሺህ አብያተ ክርስቲያናት አሁን የጾም ወቅት ነው። ጾመ ኢየሱስ ይባላል። በዚህ በጾመ ኢየሱስ እያንዳንዱ አብያተ ክርስቲያን ላይ ቅዳሴ ሊወጡ ሲሉ ዕጣነ ሙገር የሚባል የቅኔ ክፍል አለ። በዛሬው ዕለት 9 ሰዓት ላይ ቅኔ ያደርጋሉ። አዲስ ቅኔ ማለት ቅኔ የማይደገም ያልነበረ አዲስ ነገር ነው የሚከናወን 35000 ሰዎች ቤተክርስቲያን ላይ ቆመው ዛሬ 3 በ3 አይነት ነገር የተዘጋጀ ቅኔ 35000 የቅኔ ሊቃውንት 5000 ምናልባት ገጠር አካባቢ ሊሆን ይችላል የሰው ጥረት ሊኖርባቸው ይችላል በእንዝ ብለን ተተነው 35000 ሰዎች ግን ቅኔ ዛሬ ይደርሳል 105000 ቅኔዎች በዛሬዋ 9 ሰዓት ላይ በዛሬዋ ቅጽበት ትደረሳለች በዛሬዋ ዕለት ማለት ነገም እንደዛ ይሄ ጾም እስከሚያልፍ ድረስ እስከ ሆሳና እሁድ ድረስ ሁሌ ይካሄዳል ይሄ ነገር ማለት ስለዚህ ግዕዝ የተዳከመ መስሏችሁ ከሆነ አልተዳከመም ለምን ቢባል እነዚህ 105000 ድርሰት በአማርኛ በአንድ ቀን አይደረስም ይደረሳል አይደረስም አይደለም በአማርኛ ሌላ አደገ በሚባለው በእንግሊዝኛም በአንድ ቀን 105000 ይካሄዳል በያላስም በዚህ ቅጽበት ማለት ግዕዝ ለቤተክርስቲያን አገልግሎት ብቻ የማይል ቋንቋ ከነበር ትርክቱ ከየት መጣ? የምርም ግዕዝ የቤተክርስቲያን ቋንቋ ነው ወይ? ሲጀመር ሃይማኖት የራሱ የሆነ ቋንቋም የለውም። በየትኛውም ቋንቋ ሃይማኖት ይገለጻል። የፈለገሽውን ቋንቋ ተናገሪ አምላክሽ የምታመልኪው ይሰማሻል ተብሎ ነው የሚታመነው። ከዛ ውጭ ግን የቋንቋ ችግር ያለበት አምላክ ካለ እሱ አምላክ አይደለም መስማት አይችልም ማለት ነው ደካማ ነገር ነው ስተት አለበት ማለት ነው በአብዛኛው በዚህ ባለፉ 50 እና 40 አመታት ወይም ደግሞ ዘመናዊ ትምህርት ወደ ሀገራችን እየገባ ከመጣ ጊዜ ጀምሮ ቋንቋውን ያው ትውልዱ ሸሽቶታል እና
የሃይማኖት ቋንቋ ብቻ የነገረ መረቆት ቋንቋ ብቻ የቤተ ክርስቲያን መወደሻ መቀደሻ የጸሎት የትምህርት ቋንቋ ብቻ አድርጎ የማየት ዝንባሌው በጣም ሰፊ ነው እና ቋንቋውም እንዲዳከም ያደረገው አንዱ ይሄ ነው ነገር ግን ግዕዝ እንደ ቋንቋ አንድ ቋንቋ በዘመኑ ለአንድ ተቋም አይደለም ለአንድ ህዝብ ብቻ ማያገለግልም ኦርቶዶክስ ቤተክርስቲያን ተቋም ናት እንደ ተቋም እስካሁን ቋንቋውን ጥብቃ ይዛ ስለመጣች በጣም በየመረኩት መሰገናለች ልትመሰገንም ይገባል ነገር ግን አንድ ቋንቋ የተቋም ቋንቋ ሊሆን አይችልም የህዝብ ነው ቋንቋ መጀመሪያ እኮ ከህዝብ እኮ ነው የሚመጣው እኮ አፍ መፍቻ ቋንቋ ሆኖ ያደገ ያደገ ወደ ስነ ጽሁፍ ቋንቋ ይመጣልና የስነ ጽሁፍ ቋንቋ ሆኖ በነበረበት ዘመን ብዙ የሃይማኖት መጻሕፍት በትርጉም ስራም በወጥ ድርሰትም እንደ ቅዱስ ያሬድ የዜማ ድርሰቱን በግዕዝ ቋንቋ ነው ያደረሰው ድጓውን ዝማሬውን ማሴቱን ቅኔውን ሌላውን ሁሉ ሃይማኖታዊ ነገሩ እንዳለ ሆኖ ዛሬ እኛ ፈልገን ማግኘት ወይም ደግሞ ማጥናት ተስኖን ነው እንጂ የግዕዝ ቋንቋ ለፍልስፍናና ለስነ ምግባር ትልቅ ድርሻ ነው ያለው ትልቅ ድርሻ ነው ያለው በሃይማኖት አንጻር ብቻ አይደለም ዛሬ ለምሳሌ የቀረበውን አንደኛውን ካነሳን እነ የዘርዓ ያዕቆብ ፍልስፍናውና ወልደ ሕይወት ተማሪው ይጠይቃሉ ሃይማኖትን ራሱ ጥያቄ ውስጥ ይከታሉ ማለት ይተቻሉ የሰዎችን የእምነት ስርዓት ራሱ አካሄድ ራሱ ይተቻሉ ማለት አልተገደቡም ማለት ነው ለአእምሮ ነው እድሉ ነው የሰጡት ማን ነው ፈጣሪ ከነከሌ ይሄኛው ነው እነት ይሉኛል ነከሌ እነት ይሄኛው ነው ይሉኛል የትኛው ነው እነት እነትስ ምንድነው ይያሉ ነው የሚጠይቁት ይከተላል ማለት ነው አረብኛን የሙስሊምነት ተከታዮች ብቻ ቋንቋ ነው ብለን እንደማንወስደው ሁሉ እንግሊዘኛን በብሔርና ሃይማኖት እንደማንወስደው ነው ሁሉ ግዕዝንም ከእምነት ብቻ ጋር አያይዘን እንዳናነሳ የሚያደርጉን በርካታ የታሪክ ምስክሮች ውስጥ ከዳግማዊ አጤ ቴዎድሮስ በፊት የነበሩ ነገስታቶች ለውጭ ግንኙነት የሚጠቀሙት ጦማር በግዕዝ የተከተበ ዜና ማውላቸውን በግዕዝ የተጻፈ ከሃይማኖት አስተምሮት ውጭ አሉ እንደ አንገረ ፈላስፋን ጨምሮ በርከት ያሉ የስነ ጽሑፍ ስራዎች በግዕዝ ቋንቋ የተጻፉ መሆናቸውን ማየትና መመርመር በቂ ማስረጃ ነው። ወደፊት ተራምዶ በስነ ምግባር አርቆ ዓለምን መርምሮ ዳብሮና ጎልብቶ ወርቃማ የተባለውን የስነ ጽሑፍ ዘመን ወልዷል። ግዕዝ መርማሪ ጠያቂ ግብረ ገባዊ ነው ስንል ሚስጥራቱን ሰምና ወርቅ በተሰኙ ቅኔ ለብቶ የሚያቀርብ መሳጭ የቋንቋ ዘርፍ ስለሆነ ነው። ግዕዝ ከሃይማኖት ያልተለጠፈ ለሀገር ልማት ለሀገር ግንባታ ትልቅ አስተዋጽኦ የነበረው ዛሬም ቀደምት ጥበቦቻችንን ቀደምት ዕውቀቶቻችንን በጉያው ሸሽጎ የያዘ ቋንቋ ስለመሆኑ ብዙሃን ይናገራሉ። ህክምና ጥበብ ነው። ህክምና ጥበብ ከሆነ ሰዎች በህክምና ኖረዋል። ለዘመናት ኢትዮጵያ ውስጥ የነበረው ኑሮ በህክምናም ተቃኝቷል። ያ ህክምና ግን አገር በቀል ዕውቀት ነበር። ሰዎች እግራቸው በዘመናዊ በተባለው የጥይትም ተመቶ ነገር ግን በቅጠላ ማካኝነት ያ የተበሳው ነገር በአንድ ጊዜ ሲደፈን መጽሐፍቶቻችን ላይ አይተናል። ይሄ ጥበብ ዕውቀት ከየት ነው የመጣው? ምንድነው ነገሩ? ካልመረመርን እነዚህን ዕውቀቶች የት ነው የምናገኘው? በግዕዝ መጽሐፍቶች ውስጥ አሉ። ስለዚህ ይሄንን ዕውቀት የዛን ጊዜ እንዲህ አይነት ነገር አለ ብለን ተቆምታ በጉባኤው መከሰንሰጥ ምን ይኖራል? የህክምና ትምህርት ኮሌጆች የመድኃኒት አምራችና ተመራማሪዎች እዚህ ጉዳይ ላይም ትኩረት ሰጥተው ግዕዝን እንደ ትኩረት የማጥኛ ስልት የመረጃ መቅሰሚያ ስልት እንዲያደርጉት ንዋና ግባችን አንደኛ። ምክንያቱም ቋንቋውን አሁን ተነስተን ተናጋሪ አንፈጥርለት ማፈፈታውን የለው። ነገር ግን የተከማቸው ዕውቀት ግን ለህይወት ስርዓታችን ጥቅም እንዲውል መጠቆም እንችላለን። የ5000 ዘመን ታሪካችን ተመዙ የወጣው ፍልስፍናችን ዘመን አቆጣጥራችን ተዝናኖታችን የተከሰመው ታሪካችን የተሻገረው ግዕዝ በሚባል ድልድይ ግዕዝ በሚባል መንገድ ነው። በአለማችን ከ38 በላይ ዩኒቨርሲቲዎች ግዕዝን አገላብጠው ያጠኑታል። በጀርመን ሀገር እስከ ፒኤችዲ ድረስ ቋንቋውን ይማሩታል። በአለም ላይ ከ25 እና ከዛም በላይ ሊሆኑ ይችላሉ ዩኒቨርሲቲዎች ግዕዝ የሚሰጥባቸው ዩኒቨርሲቲዎች እንዳሉ እኔም አውቃለሁ። አንዱ እኔም ጀርመን ነው በርሊን ነው ተምሬ የመጣሁት እኔ ራሴ። ግዕዝን እኔ እዚሁ አለኝ ቤዝ አለኝ አውቀዋለሁ። ከግዕዝ ምን ይማራሉ ብለን ከመጠየቃችን በፊት እኛ ስለምን አንማረው ብለን መጠየቅ ተቀዳሚ ተግባራችን መሆን ይገባዋል እያለን የዛሬው አፍታ ቱሪዝም ትኩረቱ ቀዳሚ ቋንቋ ግዕዝ ላይ የነበረ ሲሆን ሳምንት በሌላ ርዕስ እንገናኛለን።